እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ፈጢራ አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ እንኳን ደህና መጣችሁ። ሁሉ ጊዜ የምሰራቸው ስራዎች እንዲደርሳችሁ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ መጀመሪያ 4 ኩባያ ነጭ ዱቄት አለኝ ኦል ፐርፐስ ፍሎር ከዛ 1 ማንኪያ ስኳር 1 ማንኪያ ጨው እናንተ የምትፈልጉትን መጠን ተጠቀማላችሁ ማለት ነው። አሁን እዚህ ጋር ውሃ አለኝ። እርሾ አያስፈልገውም፣ መውካት አያስፈልገውም። ያው እንደዚህ ያቦካሁት ነው። አሁን እጄን እንደዚህ ያጣበቀኝ ስለሆነ በኋላ ለመዳመጥ እንዲመቸን ትንሽ ዱቄት እናደርጋለን ማለት ነው። ትንሽ ዱቄት እያደረጋችሁ ታሻላችሁ እስኪለቃችሁ ድረስ። እንደዚህ ከእጃችን ላይ እስኪለቅ ድረስ እናሸውና ሸፍነን ለግማሽ ሰዓት ያህል ሸፍነን እናስቀምጠዋለን ማለት ነው። እሺ አሁን ሊጣችንን ለምንፈልገው ያህል መጠን እንቆራርጣለን። እንደዚህ እያደረግን ቁጭ እናደርጋቸዋለን እንዳይያያዙብን። እሺ አንዷን ሊጥ ቅድም ያዘጋጀናትን እሷን ለሁለት ቆረጥኳት። አሁን እቺን እናሳሳታለን ማለት ነው። ያው መጥበሻዬ የሚበቃኝን ያህልና ትልቅ ብረት ምጣድ ምናምን ያለው ሰው ትልቅ መጥበሻ ያለው ሰው ሙሉ መጠቀም ይቻላል። ያው ስስ እንዲሆን ነው። ያው እንደዚህ ሳሳ እናደርገዋለን ማለት ነው። ከዛ እዚህ ጋር የጋለ መጥበሻ አለኝ። ትንሽ ዘይት እናደርግበታለን። ያው ስስ ነው እንደምታዩት። ሊጣችን እንደዚህ አድርገን እዚህ ጋር ሽንኩርት እንቁላል አለኝ። ሽንኩርት ቃሪያ
ቲማቲም ጨምራለሁ ቁንዶ በርበሬ ጨው ለአንዱ ቂጣ የምንፈልገውን ያህል ለአንዱ ቂጣ የምትፈልጉትን 2 እንቁላልም 3 እንቁላልም የምንፈልገውን ያህል መጠን እንደዚህ እንጨምራለን። እንደዚህ ያገላበጠን እስኪበስል ደግሞ እናበስለዋለን እየገለባበጥን ያገላበጥን በደንብ እስኪበስል ይሄን ይመስላል። እሺ እንደዚህ አሳስቼ ይሄን ወፍራም የሆነውን ዳርዳር አነሳዋለሁኝ። ድረም ምጣድ ቢኖር አሪፍ ነበር። የኛ መጥበሻችን ነው ችግሩ። ትንሽ በሰል እንዳለ አሁንም የጋለው መጥበሻ ላይ ዘይት ጨምራለሁ። ከዛ እንቁላል ከዛ ይሄንን ቂጣውን አሁን እንቁላላችን በስሏል። ደግሞ ቂጣውን ከስር እናበስለዋለን ማለት ነው።
እሺ ይሄንን ይመስላል በሁለቱም አይነት መስራት እንችላለን ይሄኛው ብዙ ልዩነት የለውም የዛሬው ቪዲዮ ይሄንን ይመስል ነበር በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በእያላችሁበት ሰላማችሁ ይብዛ ቻው